ሰላም ሰላም፣ የዩቲዩብ ቻናል ተከታዮች እንደምን አላችሁ? ሰላም ናችሁ ወይ? እግዚአብሔር የተመሰገነ ይሁን። ዛሬ የምንማረው ትምህርት ከመግባታችን በፊት ባቲ ሊዲያን ከምንድን ነው የሚገኘው? ባቲ ለሶስት ይከፈላል። ባቲ ሶስት አይነት ባቲ ነው ያለ። ባቲ ማይነር አለ፣ ባቲ ሊዲያን አለ፣ ባቲ ሜጀር አለ። ዛሬ የምናየው ባቲ ሊዲያን ነው። ባቲ ሊዲያን የሚገኘው ትዝታ ማይነር ቃኝተን ሲክስ ላይ ነው፣ ስድስተኛ ስትሪንግ ላይ ነው የምናገኘው ማለት ነው። ስድስተኛ ድምፅ ላይ ነው የምናገኘው። ስለዚህ የባለፈው እንትኖች አልወጣውም፣ እዛው ላይ እንዳለ ሆኖ፣ ነገር ግን ቅኝቱ ይለያያል፣ መነሻው ማለት ነው። ድምፁን ስሙ። አሁን እንደገና ደግሜ ያሰማችኋለሁ። ሎ ስለዚህ ይህንን በደንብ መቃኘት ትችላላችሁ። ውስጣችሁ ላይ መጀመሪያ ቅኝቱ ምን አይነት እንትን እንዳለው በደንብ ዘይቤውን ተረዱት። ስለዚህ አሁን ይሄ ያለው ምን ላይ ነው? ሲ ሲክስ ላይ ነው ያለው። ሲ ማይነር ሲክስ ላይ ነው ሲ አሁን እዚህ ጋር ነው ያለው አይደል? ይሆናል ሲ ማለት ነው። ስለዚህ ይሄኛው ደግሞ እንደዚህ ይሆናል ማለት ነው። ባብሱት እንደዚህ ያደርጋችሁ። መጀመሪያ ይሄን አሁን ታጠናላችሁ። ከዛ በኋላ ሙዚቃ ያው ድምጼን እንትን ውስጥ አታስገቡ፣ ድምጽ ብዙም አይችልም። ስለዚህ ለምሳሌ ይሄኛው አሁን የተጫወትኩት ሙዚቃ
በባት ሚዲያ ነው ተሰራው ማለት ነው። ስለዚህ በሌላ ሚዲያ ሲሆን ግን አሁን ለምሳሌ ልጅቱ የተጫወተችው ሙዚቃ ይሄ ሜጀር ላይሆን ይችላል። ቅኝቱ ግን ይሄ ነው። በባት ሚዲያ ነው የተጫወተችው። ስለዚህ የሷን ቅኝት ፈልገን ደግሞ በሜጀሯ ደግሞ ቃኝተን ሌላ ቀን በደንብ እንማማራለን። ነገር ግን ዋና አሁን ማሳየት የፈለኩት እኔ ቅኝቱን ቅኝቶች ላይ ትኩረት ማድረግ አለብን። ምክንያቱም ቅኝት ካልመጣ ስም ማስተካከሉ አለመጥራት ነው። ለምሳሌ እኔም አሁን ዘነበ ብሎ ለመጥራት ዘበነ ብሎ ቢጠራ የሆነ ሰው ወይ ስሜን አላወቀም ወይ እያሾፈኖ ብዬ ነው ማስበው በውስጤ ማለት ነው። ስለዚህ ቅኝትም እንደዛው ነው። ቅኝት ካልሞላ ምንም የፈለጋችሁት ሙዚቃ ብትጫወት አያምርም፣ አይመጣም። ቅኝት ካልሞላ ልክ ቅድም እንዳልኩት ስም አስተካክሎ እንዳለ መጥራት ነው ቅኝት አለመሙላት ማለት ነው። ስለዚህ እኔ መጀመሪያ በተለይ ተማሪ በደንብ ጀማሪ ለሆናችሁ ሰዎች መመክራችሁ መጀመሪያ ቅኝት ላይ ትኩረት ብታደርጉ ቅኝት በደንብ በቃ ጆሮአችሁ ፒውር እንዲሆን ነው የምፈልገው። በቃ አሪፍ ክራሪስ እንዲሆን ነው የምፈልገው። ስለዚህ በደንብ ቅኝቶች ላይ ትኩረት አድርጉ። ስለ ቅኝት ገና ሀብ እየጀመርኩ ነው። ቀጣይ ብዙ አይነቶች አሉ። በደንብ ገለባብጣችሁ የትኛው ሙዚቃ ላይ ማንኛው ሙዚቃ ላይ ሰምታችሁ ወዲያው ቃኝታችሁ ወዲያው በፍጥነት እንዴት ማግኘት እንዳለባችሁ እሱ ላይ ታርጌት እንድታረጉ ነው የምፈልገው። ስለዚህ በደንብ ተከታተሉ። ቀጣይ ብዙ አሉ፣ እነሱን እንለቃቸዋለን፣ እንማማራለን። ስለዚህ ይሄኛውን በደንብ እንትን በሉ። ክራር ደግሞ ለመማርም ስትፈልጉ ያው ክራሮችም አሉ። ዋሽንትም ወንድም መኳንንትን ታውቁት ይሆናል። ምናልባት ምክር መኳንንት አካለ ነው የሚለው እሱ ጋር አሉ። ዋሽንቶች የተለያዩ ሜጀሮችን በደንብ ለክተው ነው የሚሰራቸው። በጣም ጎበዝ ነው። እሱም እየለቀቃቸው ነው። ክራር እና ማሲንቆም ደግሞ እኛም እንለቃለን። ስለዚህ መግዛት የምትፈልጉትን ማዘዝ ትችላላችሁ። ይሁን ክራር ነው። በትምህርት ጎን ለጎን ደግሞ በውስጥ መስመር ያው ክራሩን ሴት ነው የምናገኝ እና የምትሉ ሰዎች አሉና እነሱን ደግሞ እኛ ጋር ማግኘት እንደምትችሉ ለመግለጽ ያክል ነው። ሰብስክራይብ አርጉ፣ ሼር አርጉ፣ ላይክ አርጉ። እንትኖችም አሉ። ለምሳሌ ይሄኛው እንትን አልተገጠመም፣ ማግኔት ፒክአፕ አልተገጠመም። በባዶ ኖርማል ነው የፈለገው ሰውዬ። ስለዚህ ቀን አውት ያለው ፒክአፕ ያለው በደንብ ማሲንቆቹም ቮሊም መቀነሻ መጨመሪያ ያላቸው ናቸው። በገናም አለ። በገናም መስቀልም እንሰራለን። ለወደፊቱ ያው እየሰራን እናስተዋውቃለን። እሱም በቀጣይ ታዩታላችሁ። ስለዚህ እነዚህንም እንሰራለን ለማለት ያክል ነው። እና የምትፈልጉትን እቃ ማዘዝ ትችላላችሁ። ካላችሁበት ሁሉ እንልካለን ነው። በውጭ ሀገርም ያላችሁ በሀገር ውስጥም ያላችሁ ማለት ነው። ስለዚህ በደንብ እንድትከታተሉ እንፈልጋለን። ለምትከታተሉንም በጣም እናመሰግናለን። ቴንኪው። በሌላ ትምህርት እንገናኛለን። ቀጣይ የሲዎች ሲ ማይነር ነው አሁን እዚህ እየገባደድ ነው። ሲ ደግሞ ሲ ሌላ ሜጀር ደግሞ እንቀጥላለን። ሲ አንቺ ወይ ሲን ሳንለቅ ማለት ነው። ሲን በደንብ እየገደል ነው። ከዛ በኋላ ደግሞ ወደ ቀጣዩ እንሄዳለን ማለት ነው። ስለዚህ አመሰግናለሁ።